Good morning, everyone. I think we can start the stand up. So, anyone who have an Jamaya share money can go on and share. እሺ፣ አመሰግናለሁ። ድምፅ ይሰማል አይደል? ሰማል እንትና አሁን ሞዴል ትሬኒንግ ላይ ትሬኒንግ እያደረግን ምንድነው፣ ትናንትናም ተነስቶ ነበረና ምንም አይነት ሃይፐር ፓራሜትር ቲዩንም ባደርገው አራቱንም ሞዴሎች ባሉት እንዳለ እንትን ባደርገው ምንድነው ያጋጠመኝ ነገር፣ በቃ አኪሬሲ 98-99 አካባቢ ነው እና ሁሉም ኤዩሲ እንትኑ ከርቡ ደግሞ ሮክ እና ኤዩሲ ከርቡ ደግሞ ወደ 100 የተጠጋ ነው ወይ 99.9 ምናምን ነው እና ፕሎት ሲደረግ 100 ይመጣል። ይሄ እንዴት ነው? ኦቨርፊቲንግ ተብሎ ነው የሚመደበው ወይስ እየሳት ነው ነገር አለ? ማስተካከል ያለብኝ ነገር አለ? ያ ኦኬ ላይክ ሙሉ ለሙሉ ፕሬዲክት በማድረጉ ዩ ካን ጃጅ ኦቨር ፊቲንግ ነው ወይ ነው የሚለው በስነ ስርዓት ፕሬዲክት እያደረገ ሊሆን ይችላል ወይ ነው ይችላል ኦቨር ፊቲንግን በሳም ባይ ሳም ሜትርስ ነው ያ ኦቨር ፊቲንግ ሼር በማድረጊያ ሜትርስ ግን ላይክ ፎር ዲስ ሜቢ ትናንትና የሜንሽን እየተደረገ ኢዝ ዴር ኤ ባክግራውንድ ቮይስ እየረበሻችሁ ያለ አንዴ ቅስ ድምጽ ይሰማል ድምጽ ይሰማችሁ ወይስ ባክግራውንድ ቮይስ አለ እየረበሻችሁ ያለ? እሺ ጥያቄ ነበር። ኢኒቦ ሽንቸው እንደርኩ ወይ ወልደር ፋይል ሶ ያ ዊ ማይት ቼክ ኢን ዲስ ናት ኢን ኢንፎርሜሽን ላይ ዘግናት አስሪና ምን ብሎ ነበረ? ኤቨሪቲንግ መቶለት ነበር ወይ ደግሞ በስነሳት ሁለት መቶ ፐርሰንት ምናምናቸው ወይ ሲመቶለት ነበር። ሶ ፕሮብሌም አንድ አይነት እንትኖችን ተጠቅሞ ነበረ። ይሄ መጀመሪያ ካልኩሌት ለማድረግ እና መጀመሪያ እስከ ውስጥ ያሉ ሰዎች ናቸው ሳይደሉ የሚለውን ካልኩሌት ለማድረግ እና ከዛ በኋላ ደግሞ ሞዴሉን ትሬድ ለማድረግ የጠቀመባቸው ፊቸሮች አንድ አይነት ነበሩ። ሶ እሱን አፕዴት አድርገው ዊችዝ መጀመሪያ የጠቀመባቸውን ወይ ደግሞ በ ፊቸር ኢንጂኒሪንግ ያመጣቸውን ዴታዎች ኤክስክሉድ አድርገው ድጋሚ ፕሪዲክሽን ሲሰራ ወይስ ኤደረ ሪዛልት ሰምተኛ? አው ትንሽ ድምጽሽ ተቆራርጦ ነበር ወይ ከኔ በኩል ይሆናል። አይ ዶንት ግን እንዳልሽው ከሆነ ተክላሪፋይ ለማድረግ እንትን ስንሰራ ይሰማል። ከኢንሳይድ ነው በደንብ እየተሰማኝ አልነበረም። ከኢንሳይድ ነው ሴፍ የሴፍ አሉት አለኝ አለኝ። እሺ፣ አልሰማሁም። ከመኔ ከኔ ይሆናል አምናችሁ ብዬ ተሰማችሁ ነው ሌሎቻችሁ? አይ እኔ የኔ ኮንሰርን እንትን ነው፣ ረዲትም ስትናገር አሁን እንዳለችው ፊቸር ኢንጂነሪንግ ላይ የፈጠርናቸውን ቫሪያብሎች አርኤፍኤም ስኮር ካልኩሌት ልናደርግ የምንጠቀምባቸው ከሆነ እነሱን ድሮፕ አድርገው ወይ ነው ወይ ያለችው። ጀስት ክላሪፋይ ለማድረግ ትንሽ ተቆራርጦ ስለነበረ ነው። እሺ፣ ቴንክ ዩ። ኦኬ፣ እንደዛ አልሞከርካቸውም። ያው ጥያቄ ነበረ እንደዛ ከሞከር ኦኬ ሜይ ቢ ዊ ካን ጎ ዘ ኔክስት ፐርሰን ሁ ዋና ጎ ኔክስት ታይም ሁ ካን ሁ ዋና ሼር ኔክስት ዛሬ ኢትስ ሰብሚሽን ዴይ ሶ ሃው ኢዝ ኢት ጎይንግ ኤኒዋን
እሺ አብርሃም እሺ፣ እንዴት ናችሁ? ምናልባት በስልክ ነው እንትን የምለው፣ መብራት ጠፍቶብኝ። ይሰማል? ይሰማል። አብርሃም ይሰማል። ትናንት ሞዴል ትሬኒንግ ሰራሁ ያለ ሰው ነበረ መሰለኝ። ምናልባት እንትን ምንድን ነው የተጠቀማችሁት? ካታጎሪካል ቫሪያብል ኢንኮድ ስታደርጉ ዋን ሆት ኢንኮደር ተጠቅሜ ሚሞሪ አልበቃኝም እና ሞዴል ትሬኒንግ ያለቀ ሰው እስኪ ኤክስፔሪየንሳችሁ ሸር አድርጉ። ኮላብም ተጠቅሜ እንትን አላልኝም እና ሶ አይ ቲንክ አሁን ላይክ ዮሴፍ አውርቶ ነበር ከዚህ በፊት እና ሶ እንትና ኪዩኤቲ ላይ ምናምን እያሰጠን ስለነበር ሶ ፕሮባብሊ ሞዴል ትሬን አድርጓል። ዮሴፍ ዩ ማይት ሼር ዘ ሞዴል። እሺ ጌታቸው ይከንጎ ጌታቸው ይሰማል። ይሰማል። እንዴት ናችሁ? ደህና ነን ጌታቸው፣ እንዴት አለን? እሺ እኔም ጥያቄ ያለኝ ግን አብርሃም ከጠየቀው አንጻር እኔ የተጠቀምኩት ዋኖት እና ሌቭል ኢንኮዲንግ ተጠቅም ያለው እና ምንድነው ዋኖት ኢንኮዲንግ ብዙ ጊዜ ሌቭል ኢንኮዲንግ ሪከመንድ የሚደረጉት ኦርደርድ ለሆነ እንትን ኦርደርድ ለሆነ ካታጎሪ እና ለምሳሌ አሁን ኤዱኬሽን ሌቭል ካለ ሃይ ስኩል ኤሌመንታሪ፣ ከዛ ባችለርስ ማስተርስ ምናምን እያለ የሚሆን ከሆነ ሪከመንድ ይደረጋል ሌቭል ኢንኮዲንግ። ዋን ኖት ኢንኮዲንግ ደግሞ ለሌላ ዳታ። ከዛ ውጭ ደግሞ በተጨማሪ ምንድን ነው ላይክ ብዙ ካታጎሪ ካላቸው ነምበር ኦፍ ኮለመናችን ብዙ ስለሚያመጣብን ዋን ኖት ኢንኮዲንግ አንጠቀም ማለት ነው። ትንሽ ካታጎሪ ላለው ሶ እኔ የተጠቀምኩት ሁለቱንም ተጠቅም ያለው ትንሽ ካታጎሪ ላላቸው ዋን ኖት ኢንኮዲንግ ተጠቀምኩ፣ ብዙ ካታጎሪ ላላቸው ደግሞ ሌቭል ኢንኮዲንግ ተጠቀምኩ ማለት ነው። እና እንደዛ አድርጌ መጥቶልኛል የኔ ኢንኮዲንግ ፓርቱ ጋር ማለት ነው። ሶ እንደዛ ከሆነ ኦልሞስት ወደ 38 አካባቢ ኮለመን ይመጣል እንደዛ ሳረገው ሙሉን ዋን ኖት ኢንኮዲንግ ከተጠቀምክ ግን በጣም ብዙ ነው የሚሆነው። በተለይ ይሄ ካንትሪ ኮድ የሚለውን ሪሙቭ አድርገህ ከዛ ደግሞ የሆነ አንድ ፊቸር አለ ተመሳሳይ እንትን ያላቸው አይዲ ምናምን የሚለውን አድርገኸው ወደ 50 ምናምን ይመጣብሃል እና ትንሽ የሚሞሪ ችግር እንዲያመጣበት እንደዛ አድርገው። ከዛ ስቀጥል የእኔ ጥያቄ ደግሞ ምንድን ነው ሞዴሉን ትሬን ካረኩት በኋላ የአብዛኞቹ 100% ነው እየመጣብኝ ያለ የትሬኒንግ እና የቴስቲንጉ ማለት ነው። ያ ማለት ምንድን ነው እንትን ጀስት ሪስክ ሌብሉን አይዴንቲፋይ ካረኩ በኋላ እሱን አርኤምኤስ ስኮሩን ካልኩሌት አድርጌ ዳታው ኢምባላንስድ ነው ከመጀመሪያውም ጀምሮ ማለት ነው። እና የዛ ኤፌክት የሚሆን አላቅም፣ ግን የዛ ኤፌክትን ደግሞ ቼክ ለማድረግ እነ ኤፍ ዋን ስኮሩ ነበር አፌክትድ የሚደረገው ዳታው ኢምባላንስድ ቢሆን። ግን ኤፍ ዋን ስኮሩም ሌሎቹም አኪሬሲ ፕሪሲሽኑም ተመሳሳይ 100% ነው የመጣና ሜቢ ይሄ ዲፎልት ስቲሜተሩን እና አርኤምኤሱን ካልኩሌት አድርጌ ያለውና እሱን ካልኩሌት ያደረኩባቸውን ዳታዎች ድሮፕ አላረኳቸውም እና እንዴት እንደሰራችኋቸው ሸር የሚያደርገኝ ካለ ይሄ ነው የኔ ጥያቄ። አመሰግናለሁ። ቴንክ ዩ ጌታቸው ፎር ሼሪንግ። አይ ቲንክ አብርሃም ጌታቸው ከበር አርጎታል። ሰምሆ ሜይ ቢ ኢፍ ዴር ኢዝ አናደር ፐርሰን ሁ ካን ከበር ዋት ጌታቸው አር ሴይንግ። So I think most of you guys see on a prediction and I don't get the idea of like balanced idea than the data. What do you mean by that? And most of you guys are having you on a constant, you know, like fit and merit prediction. No, it's not, I think it's about the data. Okay, I'm not, that's all like your data will track, but I'm not the person of any. So maybe okay. You can go and get that too. So. አይ እኔ እንኳን ጨርሻለሁ፣ ግን የጀስት እናንተም ስታዩት ወይም ሌላ ሰው የሰራው ካለ ነው ማለት ይሄ የ100% ለምን እንደመጣ ማለት ነው። ማለት ጀስት ጥሩ ነው አይደለም? ያ ማለት ዳታ ኢምባላንስድ ስለሆነ ሞስት ኦፍ ዘ ታይም የማጆሪቲውን ነው ኢቨን
ይህ የማይኖሪቲውን ፕሪዲክት ለማድረግ ስንፈልግም ማጆሪቲውን ነው የሚያደርግብን እና ያንን አይነት ወይ ምን አልተሰማኝ። ማጆሪቲው ምንድን ነው? ማጆሪቲ ዜሮ የሚመጣው ቫሉ ዜሮ የሚመጣው ቫሉ ማለት ነው። ማጆሪቲ ዜሮ ዋን እና ዜሮ አይደሉ ቫሉዎቹ። ሶ ዜሮ ማጆሪቲ ነው፣ በጣም ብዙ ነው። ያሉ ሰዎች ናቸው የሌሉ ሰዎች ምንድን ነው? ሌብል ያደረከው በምን ፎርም ነው ማለት ነው? ዜሮ ኢንዲኬት የሚያደርገው ማንን ነው? ዜሮ እንትን ያደረኩትኝ ሪስክ ያልሆኑት፣ ዋን ደግሞ ሪስክ የሆኑ ሰዎች። ሜይ ቢ ዘላለም እጅን አውጥተህ ነበር። ዩ ከን ጎ ኦን። አብዛኞቻችን ችግር ይመስለኛል ኦቨርፊቲንግ ይሰማል ይሰማል ማለት ላይ ከፍቶ ነው። ኦቨርፊቲንግ ነው ልጁ እንዳለው፣ ልክ ኢምባላንስ መሆን ነው። የክላሱ ኢምባላንስ ነው። ያ ማለት ልጁ እንዳለው ዜሮ ይሆናል አብዛኛው፣ ባዱ ይበዛል እንደማለት ነው። ሪስክ ሌብሉ እና ሞዴል ኢምባላንስ ይፈጥራሉ። ለዛ መፍትሄ የተጠቀምኩት እኔ ኤስኤምኦቲ ነው። ኦቨር ሳምፕል ማድረግ ማይኖሪቲ ክላሱን ምናምን የሚል ነው ኮንሰፕት ነው የተጠቀምኩት እንደዛ ለማድረግ ዘን እንደዛ አድርጌ መሞክር ያለው ላይ ግን ላይክ ምንድን ነው አሁንም ቢሆን አኪሬንሲ ምናምን ኦልሞስት ወደ አንድ የተጠጋ ነው። 95-96% ምናምን ነው ላይክ እንደዛ ሲሆን ደግሞ እንደዛም ሆኖ ኤስኤምኦቲ ያልኩትን እሱንም ተጠቅሜ እንደዛ ኦቨርፊቲንግ መሆኑን ቼክ ወይ ነው ወይስ አይደለም የሚለውን ደግሞ ቼክ ለማድረግ አይ ቲንክ ኦቨርፊቲንግን እንደገባኝ ከሆነ ላይክ በትሬን ዳታችን በደንብ ሞዴሉ አሪፍ ፐርፎርም አድርጎ ሜኒካም ወደ እንትኑ ደግሞ ወደ ቴስቱ ደግሞ ስንመጣ ጥሩ ፐርፎርም የማያደርግ ከሆነ ይመስለኛል ኦቨርፊቲንግ እንደዛ እና ከዛ ምንድን ነው ያደረኩት በሁለቱም ዳታ ቴስት አደረኩት አኪሬንሲውን ላይክ የሞዴሉ ማለት ነው በቴስት እና በትሬን ዳታ ማለት ዘን እንደዛ ሁለቱንም ቴስት ሳደርገው ኦልሞስት ተመሳሳይ ወደሚባል ያው ምንም ወደ አንድ የተጠጋ ቢሆንም በትሬኑ በቴስቱም አኪሬንሲ ኦልሞስት ተመሳሳይ ያ ማለት ያው ኦቨርፊት ሆኖ ሳይሆን ያው ሞዴሉ በትክክል እየሰራ ነው የሚል ኮንሰፕት የወሰድኩት አዶን ተሳስቼ እንዳይሆን ታረሙኝ ያላችሁ ዘንድ ደግሞ እንደሚወሰድኩት ክሮስ ቫሊዴሽን ስኮር ምናምን አምስቴ እንደዛ አምስት እንትኖች ወስጄ ማለት ነው ላይክ ክሮስ ቫሊዴሽን እንደዛ ሰራሁን። እንደዚህ አምስት የወሰድኳቸው እንትኖችን ቫሊዎቹ ያው የተለያዩ ናቸው፣ ግን ኦልሞስት ተመሳሳይ ሲቪ ስኮር ነው ያላቸው እና ኦቨርፊት አይደለም ብዬ ነው የወሰድኩት። ያው ውስጥ እንደዛ ስለሆነ ቢ እንደዛ ነው ያደረኩት ያለው ነገር ላይክ እንደ ጥያቄ ለመጠየቅ የምፈልገው ደግሞ ምንድን ነው ኤፒአይ ቢልድ ለማድረግ እየሞከርኩ ነበረ ለሞዴሎች እና እንደ ኢንፑት የሰጠሁት ይሄ አርኤፍኤምኤስ ቫሊዎቹ ነው የሪሲንሲ ፍሪኩዌንሲ ምናምን እና ላይክ እንደዛ ነው ወይ መሆን ያለበት ነው ወይስ ከበፊት ያሉት ዳታዎች በሙሉ ነው እነሱን ሰጥቼ ነው ፕሪዲክት እና የአኪሬሲ አይ ሚን ፕሪዲክሽኑ እና ፕሮባቢሊቲ ምናምን ዘላለም በድምፅ ጠፍቷል። ኢፍ ዩ አር ስፒኪንግ ዊ አር ኖት ኤብል ቱ ሂር ኦኬ ቴንክ ዩ ድጋሚ ድል ስለተሰጠኝ። አይ ቲንክ አሁን ዘላለም ይሄ እንትን ያለው አለ እና እኔም በዛ ወይ ነበር የሞከርኩት። ይሄ ስሞት የሚባለውን ቴክኒክ ተጠቅም ያለው ልክ ነው፣ ግን አንደኛው ኦልሞስት ወደ 19,000 እና ወደ 60 ምናምን ሺ ኦር 70 ምናምን ሺ መሰለኝ ኢምባላንስ ሲሆን እና
ከዛ ማይኖሪቲ ክላሱን ኢቨን ሳሳድገው ምንድን ነው የሚሆነው? በጣም ዝቅ ያለ ስለሆነ ጀስት ያሻሻለው እንትን አይደለም። ያ ማለት አሁን ቴስት ለማድረግ ኢቨን የቴስቲንግ ሴት እና የትሬኒንግ ቫሉዋቸው ይሄ ፐርፎርማንሳቸው ኢቨን እኩል ቢመጣም አንዳንዴ የሆነ ላይክ በትክክለኛ ዳታ ሰተነው በተለይ የማይኖሪቲ ክላስ ትክክለኛውን ፕሪዲክት ያደርጋሉ የሚል ነው እኔ እስከዛሬ ቼክ የማደርገው እኔ እስከዛሬ ባለኝ ኤክስፔሪንስ ነው። ሶ እንደዛ ሳረገው ምንድን ነው ኮሬክትሊ ፕሪዲክት የማያደርጋቸው እንትኖች አሉ። በተለይ የማይኖሪቲ ክላሱን ስሰጠው የማጆሪቲውን እንትን ይሰጠዋል፣ ያ ፎልስ ፖዘቲቭ አለው ማለት ነው። እና እንደዛ አይነት ቴክኒክ ስላለው ነው እኔ ጥያቄ ከማንሳት እንትን ያልኩትኝ። ከዛ ደግሞ ዘላለም ከጠየቀው አንጻር ይሄ እነዚህኞቹን ዳታ ዲፕሎይ ስናደርግ እንሰጣለን ፕሪዲክት ለማድረግ የሚለውን እንደኔ የሚመስለኝ የመጀመሪያ ኦሪጂናል ዳታውን ነው እኔ እንደዛ ነው የተጠቀምኩትኝ። እና ከዛ ፕሪፕሮሰሲንጎችን ኢምቤድ አደረኳቸው ወደ ዲፕሎይ ለማድረግ ማለት ነው። የመጀመሪያ ይሄ ከስተመር አይዲ አማውንት የሚሉትን ሰጠሁትኝ እና ከዛ አግሪጌተሮችም ስለሚያስፈልጉኝ አርኤምኤሱም ካልኩሌት መደረግ ስላለበት ሶ እነሱም በፕሪፕሮሰሲንግ ዳታውን ከሰጠሁት በኋላ ፕሪፕሮሰስ አድርጎ እንትን እንዲያመጣልኝ አደረኩት ማለት ነው። ሜቢ ስታንዳርድ ዲቪዥን የሚለውን አግሪጌተር ፋንክሽን ብቻ ተዋለው። በተለይ አንድ ዳታ ከሰጠው ለምን እሱ ነል ቫልዩ ነው የሚያመጣብኝ አንድ ዳታ ብቻ ስለሚሆን ብዙዎቹ ዜሮ እንዳያመጣብኝ እንደዛ አድርጌ ነው እኔ የሰራሁትኝ እና ሰርቶልኛል። አመሰግናለሁ፣ ጨርሻለሁ። እሺ ጌታቸው፣ ቴንክ ዩ ቬሪ ማች ኤልያስ ኪንጎ። ቴንክ ዩ። አንድ ጥያቄ ለጌታቸው እና ለዘላለም፣ አርኤምኤስ አሁን አርኤምኤፍኤስም ልክ ዳታውን ትራንዛክሽን ስትሰጡ እሱን ካልኩሌት ከምታደርግ ከሆነ ዋዱ የኒድ ሞዴል ሪስክ ሌቭሉን ከዛ ካልኩሌት አድርጎ ዲተርማይን ማድረግ ይችላል። ጌታቸው ክሊር ነው? በሲምፕል ካልኩሌሽን የሚሰራን ነገር ትላንትና የነበሩ አንዱ ዲስከሽናችን ይሄ ነበረ። ሪሰንሲውን ፍሪኩዌንሲውን ከሰጠ ነው ሲምፕሊ በእንትን ዲተርማይን ማድረግ ይችላል ሪስክ ሌቭሉን። እና ሪደንደንት አሁን ረዲም ቅድም ያለችው ይሄ ነው። አሁን ለምሳሌ ፊቸር ኢንጂነሪንግ ላይ ቶታል ትራንዛክሽን አማውንት ምናምን ሰርታችኋል። እንደገና ደግሞ ፍሪኩዌንሲ የሚል አሁን ሌላ ተርም ደግሞ ዊች ኢዝ ኦልሞስት ሴም ዝ ፊቸር ኢንጂነሪንግ ያደረጋችሁት እነሱ አፌክት ያደርጉታል በጣም ሞዴሉ። እና እንዳለው ደግሞ ከጌታቸው ጋር እንትን ምለው ቴስታችሁ ላይ ኢነፍ ከትንሽ ባህል ካለው ክላስ ጋር ኢነፍ ዳታ ኢንኮርፖሬት ማድረግ አትርሱ። በተለይ አየሆች አሉ፣ ግን ቴስት ዳታ ሴቱ ላይ ዴር ሃስ ቱ ቢ ኢነፍ ዳታ ፍሮም ደ ማይኖሪቲ ክላስ። ምክንያቱም ዜሮ የሚሆነውን ብቻ ወስዶ ፕሪዲክት አድርጎ 100% ሊመጣበት ስለሚችል ማለት ነው። ጌታቸው እንዳለው እና ኢነፍ ዴታ ሹድ ቢ ኢንኮርፖሬትድ ኢን ቴስት ዳታ ሴት። እና እኔ ትላንትናም ሰጀስት ያደረግነው አስበህም ጆይን አድርጓል። አሁን እሱ ከሰዓት ላይ እንትን ያለው አንዳንድ ለአርኤምኤፍኤስ ካልኩሌሽን የተጠቀማቸውን እንትኖች ከሞዴል ትሬኒንጋቸው ተዋጡቸው ኢፍ ዛትስ ፖሲብል ብገት ግን አሁን ባላችሁበት አሪፍ ነው። በብዛ ስለሄዳችሁ ነው ይህንን የጠየቅኩት። ኦኬ አይ ቲንክ ጌታቸው የቆዩ አንሰር ዘላለምን ይብካለን። ሌላ ሀሳቡን ሽር ማለት የሚፈልግ ሰው አለ ኤኒዋን? Any other question or okay, so if not, I feel like we can end the session here. Elias, do you have anything to say? No. Finally I'll number another model train aggregate already to the accuracy, like one score performance actually or at the line up.
you can go back and in column you can consider redundant error data yefetano ndalona with a simple calculation assign iyaderege ndalona just sun further selidachu no ahon allachu pet point chachu share karagachu that's great I hope we'll have a productive day. Thank you everyone for being here. Salam aluna, salam is a mission day. After they can go and you'll talk and while I'm in. And Shalom Saganaloni, challenge you on a ping API call light. ምንድነበር ዋን ሆት ኢንኮዲንግ ነበር የተጠቀምኩት ሞዴል ትሬኒንግ ካታጎሪካል ፊቸሮችን ስሰራ ማለት ነው ሞዴል ትሬኒንግ ላይ እና እነዚህ ካታጎሪ እንትኖችን የራሱ አዳዲስ ኮለመን እየፈጠረ እንትን ይላቸዋል ኤፒአይ ላይ ደግሞ ዳታ ሂስቶሪካል ዴታውን ሳስገባ የምመርጠው አንድ ላንድ ከስተመር ብቻ ስለሆነ አንድ ኦፕሽን ነው የምመርጠው ኦፕሽኖች ውስጥ አንዱን ነው so ሞዴሉ የሚያቀው ኦሬዲ ትሬን የሆነው 3 4 ኮለመኖች ይኖራሉ ከካታጎሪካል ፊቸሮች እና ቴስት ታደርግ ግን እነዛ ፊቸሮች አይኖሩም ምክንያቱም ያንድ ከስተመር ዳታ ስለማስገባ እና እሱ ቻሌንጅ አድርጎኛል እንዴት እንደማደርግ ቢ ሰጀስት ምታረጉኝ ነገር ካለ ስለዚህ ካንድ ከስተመር ዳታ በላይ መጠቀማት ይችላል ኤፒአይ ኮል ስታረግ ሜቢ አይ ሚስ ዘ ፖይንት ያው ኢንፑት ፎርም ነው ያው ኢንፑት እናስገባለን የከስተመሩን ትራንዛክሽን ማለት ነው አጠቃላይ የከስተመሩን ያ እንደ ኢንፑት ኮንሲደር ማድረግ ያልቻል ከካንድ ፊቸር በላይ ለምንድነው ሜቢ አልሰማው ከናት ሲሰጥ እንደ ኢንፑት ኮንሲደር ማድረግ ያልቻለው ለምንድነው ካንድ ኢንፑት በላይ የማይቻለው ያልቻለው ሶ ዘ ፕሮብለም ኢዝ ሞዴሉ ትሬን የተደረገው በብዙ ፊቸሮች ነው ሶ ኤፒአይ ኮል ስናረግ ግን ሁሉንም ካታጎሪ ለምሳሌ ምን አለ መሰለሽ ካታጎሪ ፕሮዳክት ካታጎሪ አለ ሶ የዛ የከስተመር ፕሮዳክት ካታጎሪ ልክ ሲመርጥ አንድ ፕሮዳክት ነው የሚመርጠው አት ታይም ምክንያቱም ኢንፑት ያስገባ ነው ወይ ራሱ ሊሆን ይችላል የሚያስገባው ምክንያቱም ራሱን ክሬዲት ወርዚ ነኝ አይደለም ብሎ ቼክ ለማድረግ አንድ ምርጫ ነው የሚመርጠው አይደል አይ ፋይናንሻል ሰርቪስ ሊሆን ይችላል መረጠ ነገር ግን ሞዴል ትሬኒንግ ሲደረግ ያ እነዛ ካታጎሪዎች ኦልድ ዳታው ብዙ ካታጎሪዎች ስለነበሩ እሱ የእንዳንድ ፊቸር ዋን ሆት ኮዲ ስንጠቀም ያንዳንዱን ካታጎሪ ቫሉ እንዳንድ ኮለመን ነው የሚፈጥረው እንትን ሌብሊንግ ኮዲን ስንጠቀም ነው ኒውሜሪክ ያደርግና እዛው አንድ ኮለመን ብቻ አድርጎ ኒውሜሪክ ቫሉ ሪፕረዘንት ያደርጋቸዋል እንደዛ እና እኔ መጀመሪያ እንደዛ ለቲክ ቪዳውና እንደዛ ይሁንና ግን አሁን ለላይክ ለምናረገው prediction accuracy ለዛ ሰው የሚሆን prediction ላናረግም እንችላለን የሚለውን ማለት ነው API call ላይ include አድርገው በኖት milk report ላይ or something due to this reasons we can't include the writing learning shall predict የተደረገው የሚለውን ነገር include አድርገው okay no when እንደገና ሞዴሉን በሌብሊንግ ኮዲንግ አድርገው አንድ ብቻ ያችን ካታጎሪ አንድ አንድ እንደወስዳት ሌላ ፊቸር ክሬት እንዳያረግ ማድረግ ይችላልው ነገር ግን ሞዴሉ ደግሞ ሜቢ አኩሬሲው ዝቅ ሊል ይችላል ምክንያቱም ኢምፖርታንት ፊቸሮች ኤክስትራክት መሆን ስለሚችሉ ከካታጎሪዎች just want to something here as well you have to implement the same logic on the test nor trend that want to set up እንተቀም ከሆነም የዩዘር ትራንዛክሽን ሲመጣ you have to implement the same logic ለሞዴሉ ኢንፑት የሚሆን ማለት ነው so transaction data ውስጥ ተጠቅመ drop ማድረግ ያለበት ካለ drop ማድረግ ትችላለህ drop ማታደርገው ደግሞ encode መደረግ ያለበት ከሆነ first encode አድርገህ ሁሉንም እንደዛ በዛ logic implement አድርገህ ነው ከዛ ለሞዴሉ feed አድርገህ output የምታበቀውና test experience ታደርግ የተጠቀምከው the same እንትን before giving to the model you have to implement that antelu lay malat no api holo lay or backing lay user ni transaction tatakwa feature extract marakallebe any feature nasu nagaroch logicum kanten bafit implement madragallebe le modelu input kamon bafit encode madragallebe le label mona be one hot
ከእንግዲህ ከጀስት የተደረገውን አውል ሼር ሙዚቄታቸው ሁሉንም ሌብል በዋን ሆት ኢንኮድ ማድረግ አይጠበቅበት በት ዩ ሃቭ ቱ ኢንፑቱን ማች ማድረግ አለብህ እንደ ትሬኒንጉ ማለት ነው። ዳይሬክት እነዛን እንትኖች ብቻ እንዲቀበል ማድረግ ነው። ኖ ኤኒ እንትን ሊቀበል ይችላል፣ ዩዘሩ ሊያስገባ ይችላል። ግን አሁን ለምሳሌ ለፕሬዲክሽን ግዴታ ከሆኑት እነሱ ፎርሙ ላይ ያን ኢንፑት ምድረው ነሰርሊ መካተት አለበት ብለህ ታስቀምጠዋለህ ኢንፑት ፎርም ላይ ግዴታ የምትፈልገው ከሆነ። ግን ከዛም በላይ ዴታ ደግሞ ኢፍ ዩ ሪሲቭ ዩ ካን ድሮፕ ደም እንትን ላይ ማለት ነው፣ ባኪንድ ላይ እነዚህን ማትፈልጋቸውን ማስወጣት ትችላለህ ቢፎር ጊቪንግ ኢት ቱ ዘ ሞዴል። ያ እነሱን አስወጥቻቸዋለሁ። ነገር ግን ምንድን ነው መሰለህ፣ ምክንያቱም አሁን ፕሮዳክት ካታጎሪ ሲሆን ዩዘሩ የሚያውቀው ሬዲየብል የሚሆነው ከዚህ ሰርቪሶች ምረጥ ነው የምለው እንጂ እንደ ፊውቸር አሁን፣ ምክንያቱም ፊውቸር ኢንጂነሪንግ ላይ ሲሰራ በተለይ ካታጎሪካል ፊውቸሮችን ኤክስትራ ስናደርግ የተለያዩ ሜቶዶች አሉ። ዋን ሆት ኢንኮዲንግ ከሆነ እያንዳንዱን ኦፕሽን ባሉ አንዳንድ ፊውቸር ነው የሚያደርገው፣ ኮለመን ነው የሚፈጥረለን። ሶ ዩዘሩ ደግሞ አንድ ኮለመን ነው የመረጠው። ለምሳሌ ኤርቴም ቢመርጥ እሱ አንድ ፊውቸር ብቻ ናት። ያችን ካታጎሪ እንትን ሲላት አንድ ኮለመን ነው የምትፈጥረው ፊውቸር ላይ ለሞዴል ቴስቲንጉ ማለት ነው። ትሬኒንጉ ግን ትሬን የሆነው በሶስት በአራት ካታጎሪ ሊሆን ይችላል። እና እሱ ነው ወይም ዳይሬክት ቴስት ስታደርገው የአንድ ዩዘር ይህን እንደዚህ አይነት እንትን ቢኖረው ብለህ ነው የማይ ኖሌጅ። አንድ ዩዘር የሆነ ፕሮዳክትም ሆነ ኤኒ እንትን ሲገባው በአንድ ቴስት ላይ ኦር ትሬኒንግ ላይ የሚገባለት አንድ ነገር ነው። ያ አንድ ነገር ይገባለት አንድ ነው። ሶ ዩዘሩ ማሁን ፓስ ያደርግ አንድ ነው። ማልቲፕል የምትለው ክሊየር አሮራል ከካት ምንድን አሁን ሼር ማደርገው ኦልሬዲ ኤግዚስት ከሚያደርጉ ፕሮዳክት እንትን ውስጥ መምረጥ ሊኖርበት ይችላል። ያ ምንድን ነው መሰለህ፣ አሁን ሂስቶሪካል ዳታ አለን። ሂስቶሪካል ዳታው ብዙ ካታጎሪዎች አሉት የብዙ ከስተመሮች ስለሆነ አይደል? ለምሳሌ አምስት ፕሮዳክት ካታጎሪ አምስት ካታጎሪ ቫልዎች አሉ ካታጎሪዎች አሉ። ሶ እንደ ትሬኒንግ ዴታ እሱን ምንድን ነው የምናደርገው? ፊውቸር ኤክስትራክት ይሆናል። ዋን ሆት ኮዲንግ በተጠቀም ጊዜ እያንዳንዱን ካታጎሪ አንዳንድ ፊውቸር ነው የሚያደርጉ፣ ይበታትናቸዋል። ዩዘሩ ደግሞ የሚያስገባው አንድ ሲንግል ዩዘር ከስተመር ሲሆን አንድ ፕሮዳክት ካታጎሪ ብቻ ነው ሰሌክት አድርጎ ወደ ሞዴሉ የሚሰጠው ቴስት ለማድረግ። ፊውቸር ኢንጂነሪንግ አሁንም ይሄ የገባው ዳታ ራው ዳታ ነው። እሱ ፕሪ ፕሮሰስ ሲደረግ ፊውቸር ኤክስትራክት፣ ዋን ሆት ኢንኮዲንግ፣ ኤቭሪቲንግ ይሰራለታል። ምክንያቱም ይሄ ለከስተመሩ ሪዴብል ሆኖ ፎርም ተሰርቶለት የሚቀበለው ዳታ ነው። በኋላ ላይ ባክኢንድ ላይ ግን ምን እንደሚሰራ ከስተመሩ አያውቅም። አንድ ፕሮዳክት መረጠ። ነገር ግን እዛ ጋ ፊውቸር ኢንጂነሪንግ እና ካታጎሪካል ኢንኮዲንግ ሲሰራ፣ ምክንያቱም ዘሴም ሜተድ ነው የምንጠቀመው ለሁለቱም ለትሬኒንግ ያደረግ ነው ቴስትን ፕሪዲክሽን ሲሰራ አንድ ብቻ ካታጎሪ ስለሚያገኝ ሌሎቹን ካታጎሪ ትሬን ያደረገበት ሞዴሉ ትሬን ያደረግኩበት ሌሎቹ ካታጎሪዎች ሚስ ይደረጋሉ። So you have some means to regulation. Can you try check the risk label per transaction or do you try to add multiple values for each column? So like a prediction as I said, to give you a sense, so as we are all, it's just if like first one, no. Have to say, confusion, the Q&A, the prediction, no. So my grammar, I mean, that okay, like in that way, I like the best which are you doing, I said, let's match with that also, right? Input demo, set up product, and if you try to input, slam, yeah. ሌሎችን ፓራሜትሮች በመናቀጥቻለን ወይ ደግሞ ትክክለኛ ፕሬዲክሽን ላይሰጥ ይችላል ነው ሐሳቡ። አስበ ላይክ ይሄ ቴክኒካል ሳይን ጀነራል ሐሳቡ ይሄ ነው። ተገባኝ አማይረን? yes በቃ እሱ ነው። yeah so there was this like solution proposed araka and taras about the encoding ሁለተኛ ላይ ግን ደግሞ እንዲው ራሱ ምትሄድ due to those reasons እንዲሁ ከተጠቀማችሁ ሌላ ሜትድ ካልተጠቀማችሁ due to those reasons the prediction might be biased ብላችሁ መጥቀስ ትችላላችሁ። ግን there is another method አስበህ ሜንሽን ያደረከው which was not clear ወይ እያንዳንዱ
So like ምላው ደሞ ነው in other way ማለት ነው feature engineering line ስንሰራ ካንድ ፕሮዳክት ላይም ካንድ feature ተነስተን ስለሆነ feature extraction እየሰራ ነው it goes the same way on like yeah inputም ላይ product inputም ላይ included የሆኑ ነገሮች ናቸው ማለት totally new የሆነ data አይሆንም so ለማንኛውም ያን ያክል ለውጥ ያመጣል የሚለው መጀመሪያ ግን try to see that ያቱ ለውጥ ሊያመጣ ይችላል ያቱ ፊቸር ኢንጂኒሪንግ ካንዲዴታ ተነስተን ስለሆነ የምንሰራለት ኦልሬዲ ያ ዴታን ደግሞ ያን ፊቸር ኢንክሉድ አድርግ ስላደረግ ነው ያን ያህል ባያዝ የሚፈጥር አይመስለኝም። ዴታውን ጥሩነ ሁለቴን አምጣታል። ሶ ዩ ካን ስፒክ። ኦኬ አመሰግናለሁ። አስበህ አነሳው ጋር እንደ ኮሜንት ወይም እንደ አሳ የሚመስለኛል ለመናገር ፈልጌ ነው ምንድን ነው አንደኛ ዋን ሆቲንግ ኮዲንግ እና ሌቨሊንግ ኮዲንግ መጀመሪያ ላይ ሲያንስ ላይ ነበርና ልክ ቴስት ስናደርግ መጀመሪያ ፕሪ ፕሮሰሲንግ በሰራንበት ፓይፕላይን ላይ ነው ማለት ያለበት እያንዳንዱ ነገር ማለት ነው። ዘስ ሴም የሆነ ፕሮሰስ ማለት አለበት። ዋን ሆት ከተጠቀም መጨረሻ ላይም ዳታችን ልክ አሁን ምንድነው ዩዘር ኢንተርፌስ ሰርተህ በኢንፑት ሜትድ ከሆነ የሲንግል ትራንዛክሽን ካስገባ መጨረሻ ላይ ይሄን ያስገባውን ዳታ ወደ ዳታ ፍሬም ቀይሮ ያቺን ዳታ ፍሬም ምንድነው ትሬን በመታረግበት ሰዓት ያለፈውን ፓይፕላይን ማለፍ አለበት። ከዛ በኋላ አሁን ምንድነው የአንድ ፐርሰን ብቻ ትራንዛክሽን ሐሳቡ ገብቶኛል ምንድነው ለምሳሌ ቻናል አይዲ 1 ብቻ ሊኖረው የሚችለው ወይም 2 ብቻ ነው ምክንያቱም ሲንግል ትራንዛክሽን ያደረገ። ስለዚህ ይሄኛው ትራንዛክሽን ምንድነው አብዛኞቹ ስኮሩ ትንሽ ስለሆነ ምንድነው ወደ ሪስክ ነው ሊመድበው የሚችለው ምክንያቱም አሁን የሆነ ፐርሰን አለ ሲንግል ትራንዛክሽን አንድ ቀን ብቻ ያካሄደ ዳታችን ውስጥ ሊኖር ይችላል መጀመሪያ ትሬን አደረገበት ጋር ሶ ይሄ አይነት ባህሪ ነው ሊኖረው የሚችለው እንጂ ኖርማሊ ፐር ትራንዛክሽንም አይደለም የሰው ያንድ ካስተመር እንደ ባንክ የሚሆነ የሆነ እንደ አንድ ኦርጋናይዜሽን ያንድ ካስተመር ሪስክ ሌቭሉን ወይም ክሬዲት ስኮሩን ካልኩሌት ሲደረግ እስከዛሬ የነበረበት ሂስትሪው ታይቶ ነው በአጠቃላይ ሰማራይዝ የሚደረገው። ስለዚህ በአንድ ሲንግል ዳታ ቴስት እናርገው ከተባለ ግን ምንድነው ይሃል ሊመደበው የሚችለው ምንድነው ሪስክ ሊለው ይችላል ወይም በትንሽ ትራንዛክሽን ያካሄደና ሲንግል ትራንዛክሽን ባካሄደ ትሬን ባደረገበት በዛ ነው ዲፔንድ አርጎ ሊመደብልን የሚችለው። ስለዚህ ዳታችን ቴስት ስናደርግ የሚቀበለውን ሲንግል ትራንዛክሽን ከሆነ ለምሳሌ ቻናል አይዲ የምትለው አንድ ብቻ ካስገባው መልቲ ሌቭል ከመልቲ ቫልዩም የሚቀበል ከሆነ ያ ኢንፑታችን ለምሳሌ ቻናል 1 ቻናል 2 ቻናል 3 ካልነው ይሄን እንደ ዳታ ፍሬም ያደርግልና በዲክሽነሪ ፎር መጨረሻ ላይ በዋን ሆዲንግ ኮድ ማድረግ ይችላል። ግን አንድ ሲንግል ከሆነ ማለት በዋን ሆት ቦታ ሲሄድ ምንድነው ያቺን ያስገባናትን ቻናል አይዲ 1 የምትለይትን ምንድነው አንድ ፊውቸር አድ ያደርጋል ማለት ነው በዚህ። ስለዚህ እንደዚህ አድርጎ የራሱን የሆነ ቢሄቪየር አድ እንደሚያደርግ ነው የሚመስለኝ። ሶ ይሄን ያለ ነገር አስብና አላት ግልጽ ካረኩል አን ቲንክ ዩ ጊታ አይ ሆፕ ያ ያስ ኢን ማይ ቢ ኤ ሊትል ቢት ክሊፕ ጌታቾ ዱ ዩ ሃቭ ሳምቲንግ ቱ አድ ኦኬ thank you i think ጥያቄውን ያነሳው አንሰብል ነውና ምንድነው የሱ እንደተረዳው ጥያቄውን ለምሳሌ የሆነ አንድ ኮለመን ብዙ ካታጎሪ ያላቸው ሶ ዋን ኦፍ ኢንኮንግስ እናረጋቸው መልቲፕል ኮለመን ክሬት ያረጋሉ ነው የሚል። እኛ ግን ያንድ ከስተመር ስናስገባ በዳታ ፍሬም ምንድነው የሚያረጋቸው ጀስት ከነበረው ፎር ኢንስታንስ ኤ የሚባል ኮለመን አምስት ካታጎሪ ካለው ከአምስቱ ካታጎሪ ውስጥ አንዱን ካታጎሪ ነው ያስገባንለት ኢንፑት ማለት ነው። ያ ማለት ዋን ኦፍ ኢንኮዲንግ ኢንኮድ ሲያደርጋቸው ወደ ባይናሪ የሚቀይራቸው ለምሳሌ 00 ይልና 1 እያለን የሚያስቀምጣቸው ቫልዩ ያለውን ብቻ ያደርግና ሌሎቹን 0 እያለን የሚሄድ። ያ ማለት ምንድነው ያስገባናት ቫልዩ ከኤ ከተባለ ካታጎሪ ኤ ከተባለ ኮለመን ውስጥ አምስት ካታጎሪ ያስገባን ለምሳሌ ዲ የሚባለውን ካታጎሪ ብናስገባለት ዲን ዋን ኦፍ ኢንኮዲንግ ያደርገውና የዲን ኮለመን ክሬት ያደርጋል የሌሎቹ ዜሮ ናቸው ማለት ነው። በዛ ሚንስ ለምን የተገኘው ካንዱ ብቻ ነው። ሶ ልክ ነው ይሄ እንትን ያስገባ ነው አንድ ኮለመን ማስገባ መልቲፕል ዳታ ፍሬም ማስገባ ዩ ካን ኢቭን መልቲፕል ዳታ ፍሬም ማስገባ ትችላለ ግን አንድ ካስገባ እንደዛ ነው የሚያደርጋቸው። ያ ማለት በነምበር ኦፍ ካታጎሪ ልክ ነው ዋን ኦፍ ኢንኮዲንጉ ተሰርቶ ነምበር ኦፍ ኮለመንን የሚጨምረው። ሶ አንድን ያስገባ ከነበረው ካታጎሪ ውስጥ አንዷን ያስገባ ሶ እሷ ዳታ አለችና ምንም አይነት ኤረር አይፈጥርም። ያ ማለት ምንድነው እኛ ቴስት ስናደርግ ይሄ እነዚህ እያንዳንዱ ኮለመኖች
ኢንዲፔንደንት ፊቸሮቹ ምንድነው እንደው ዌት የሚያገለግሉን ሶን ዱዌት የሚባዛው የሌሎቹ ዜሮ ናቸው ቫሉ የላቸው ማለት ነው። እያንዳንዱ ራውን ካልኩሌት እናደርግ እንደዛ ነው 100 1 ሚሊዮን ዳታ ቢኖረን ከዛ ውስጥ የሆነ ኤን ኢንኮድ ስናደርገው ወደ 1 ሚሊዮን ሲቀየር ወደ ኤም የሚባለውን ካታጎሪ ለምሳሌ ከአንድ ኮለመን ከኤ ኮለመን አራት ካታጎሪ ብለው ነው አራቱን ካታጎሪ ጀስት ኢንኮድ ስናደርጋቸው ወደ 1 ሚሊዮን ራው የሚቀየሩት ምንድነው እነሱ ያሉበትን ቫሉ ብቻ አንድ ያረገ ሌላውን ዜሮ ያረጋ የሚመረው ሶኛ ያስገባናት ከነዛ ውስጥ አንድ ካለች እሷን እንተን አርጎ ነውና ይሄ ፕሪፕሮሰሲንግን በትክክል የመጀመሪያውን የተጠቀምከውን ቀጣይም ከተጠቀምከው ዩ አር ኮሬክት ነው ማለት ነው። አንተ የሚጠበቅብህ ምንድነው የመጀመሪያውን ኦሪጅናል ዳታውን ማስገባት ነው። ኦሪጅናል ዳታውን በዛ ልክ ታስገባለህ። ዳታዎቹን ካስገባቸው ዳታ አንፃር ዋኖጂ ኢንኮዲንግ ሴሌክት አድርጎ ኢንኮድ ያደርጋል ማለት ነው። ሌሎቹ ዜሮ ናቸው። ለምን ቫሉ አላስገባንም? ራዋንን አሁን ብትወስድ ፎር ኢንስታንስ ይሄ ትሬን ያረክበትን ዳታ ራዋን አንደኛው ኮለመን የሆነ ኢንኮድ ሲደረግ አራት ካታጎሪ ቢኖረው 000 ይልና አንድ የሚያረጋው ቫሉ ያለበት ቦታ ላይ ነው። ሶ አንተ የሚያስገባህትን ይችን እንደዛ ነው የሚያረጋውና ልክ ነው። ኮንፊውዝድ አይ ቲንክ የሚያረጋ አይመስለኝም እኔ እንደተረዳሁት። የእና ጨርሻለሁ። Yeah, thank you ጌታቸው። That's my point to any kill affect የሚያረጋ አይመስለኝም me too. It's about the data. Yeah, thank you ጌታቸው for sharing. አይ ትክክልም ነው ማለት ይሄ ላይክ ቢያዝም የሚፈጥርም እንትንም አይደለም ልክ ነው። ለምን ያለውን ቫሉ ብቻ አይደል የሚወስደው የሌለውን ዜሮ አድርጎ ነው ዌቱን የሚደምረው ማለት ነው። እንደዛ ስለሚሆን ቼክ አድርገው ይሄ ትሬን ያረክበትን ዳታ እንዴት እንትን እንዲያረገልና ቴስት ሲሆንም ኢንኮድ የተደረገውን ቫሉ ቴስት አድርጎ ማወቅ ይቻላል። አሁን ችግሩ የፕሪዲክሽን የቢያዝነስ ምናምን አይደለም እኔ ጋር ችግሩ። እዛ ጋርም አልደረስኩም ምክንያቱም number of columns match ማድረጋለባቸው ቴስቲንግ ላይ ፊቸር ኢንጂነሪንግ ሰርቶ ምን ብሎ ከትሬኒንግ ላይ ሞዴሉም ያቃቸው ትሬን የሆኑበት ኮሎሞኖች አሉ ኦሬዲ ታል እና አንድ ዳታ በሰጠው ቁጥር የሚኖርህ አንድ ፊቸር ነው ከካታጎሪካል ፊቸሩ። ነገር ግን ትሬኒንግ ያነክበት ካታጎሪካል ፊቸር 3 4 ሊሆን ይችላል። ሶ ኤረር ነው የሚፈጠረው ሞዴልም ትሬኒንግ ማያረጋውም ሪስኩንም ክላሲፋይ አድርገውም። ሶ ችግሩ እሱ ነው እንጂ አሁን የቢያዝነስ መፍጠር ምናምን አይደለም። ወይ ኤግዛክትሊ እነዛን ኮለመን ቫልዩ ብቻ መስጠት አለበት ፎርም ሰርታ እሱ ደግሞ ትክክል አይደለም ምክንያቱም ፊቸር ኢንጂነሪንግ መስራት አለበት። ሂስቶሪካል ዳታውን በትክክል ከገባ በኋላ ፊቸር ኢንጂነሪንግ ሰርቶ ካታጎሪካል ኮለመኖችን አውጥቶ የሞዴል ትሬን የሆነበት ዳታ ኮለመኖች እና ፊቸሮች እና ቴስቱ ያስገባው ዳታ ፊቸሮች ኤግዛክት መሆን አለባቸው አለበለዚያ ፕሪዲክት ያደርጋል። ኦኬ አይ እሺ እዚሁ ልመልስልህ ምንድነው መሰለህ አነዚህን አሁን ለምሳሌ ካስገባው ፊቸር ውስጥ ዋን ወት ኢንኮድ አድርጎ ሌሎቹ ዜሮ ያረጋቸውን ቫሉ አስ እንደ ዜሮ ነው የሚወስዳቸው ዌይቶቹን። ያ ማለት አሁን ትሬን ስታረግም እኮ አሁን ይሄ ላይክ ራዋንን ስትወስደው ቫሉ ያለ አሁን አምስተኛው ካታጎሪ ላይ ኮነ ኢንኮድ የተደረገው ራዋን 000 ይልና አምስት ካታጎሪ ካለው አንድ ነው የሚልል። ስለዚህ 000 የተባሉትን ዌይቱን ካልኩሌት ሲያረግ እያንዳንዱን የማትማቲክሱን ሲሰራ ዌይቱን እንደ 0 ነው የሚደምረው። ሶ አንተ ያስገባው ምህኛውን ኢንኮድ ያርገህ አንድ ቫሉ አስገብተሃል። ኢንኮድ ሲያረጋቸው ምንድነው መሰለ እነዛኞቹን ከአራቱ ካታጎሪ አንደኛው ቫሉ ስለተገኘ ለዛኛው ቫሉን ይሰጥና የሌሎቹን ዌይታቸውን አሳይን አስ 0 ነው የሚያረጋቸው። አይ እንደዛ ነው ስካውን በጀስት ያለኝ አንደርስታንድ ማለት Thank you. I got it. Thank you very much for the clear of the discussion. I guess we can end the session here. That is the key. So thank you everyone for being here. And I'm so glad. And now welcome to the mission.